ተመልሰናል ለአድማጮቻችን ምርጥ ምርጥ ኢትዮጵያ በአዋሽ 90.7 FM እየተደመጠን እንገኛለን። ሰዓቱ ደግሞ የምንጊዜ ምርጥ ሰዓታችን። በምንጊዜ ምርጥ ሰዓታችን ደግሞ የቲፊኒ ሀድሽን የምንጊዜ ምርጥ ታሪኮች እየሰማን ነው። የሚገርም ነገር በውጣውረድ የተሞላ ነው። ልክ የፍቅር ህይወቷ እንደ ሙሉ ህይወቷ ማለት ነውና በጣም ጠንካራ ሴት። ከዛ በኋላ ደግሞ በጣምም ደግሞ አስተማሪ፣ በጣም በግልጽነት ዘ ላስት ብላክ ዩኒኮርን የሚለው የጻፍ ላይ በጣም በጣም በግልጽነት ነው ነገሮችን ያካፈለችው። በኮሜዲም ህይወት ሴት ሆኖ ኮሜዲያን መሆን በጣም ከባድ ማለች። በአንድ አጋጣሚ በጣም ወደ ብዙ ሰዎች ወደ 4000 ሰው በተሰበሰበበት ልትቀልድ ትገባለች። ብትል ሰው አይስቅም። ብትል ሰው አይስቅም። ያንን መጥፎ የስቴጅ ትውስታ እሷም ታነሳዋለች። እና አንድ ሴት እንደሆ ከውስጦና ቲፊኒን ትናገራታለች፣ ውረጂ። በጣም አንፕሮፌሽናል ከሆንኩባቸው አጋጣሚዎች አንዱ ነው ትላለች። ፈጣሪ ሆይ ይችን ሴትዮ ለመምጣት ኃይል ስጠኝ ብላ መጸለይ እንደጀመረች መጀመሪያ ሰው ቀልዷን እንደመሰለው፣ ከዛ በኋላ ግን ጫሞቿን ስታወልቅ የምሯን እንደሆነ እንደገባት ትናገራለች። እንደገባቸው ከዛ በኋላ ሴኩሪቲ ጋርድ ይመጣና ያቺኛዋን ልጅ ይዟት ይወጣል። ልክ ስቴጅ እንደዚህ ነው አለች። በዚህ መጻፏ ላይ ከነ ዊል ስሚዝ ጋር የነበራትን ግንኙነት ትናገራለች። እኔ ግን ኮምፎርታብል መሆነው ትልቅ ስሜት የሚሰጠኝ ስቴጅ ላይ ሲሆን ነው። ሴት ልጅ ሆናችሁ ኮሜዲያን በጣም ከባድ ነው፣ ግን ድሪሜ ስለሆነ አሳካዋለሁ አሳክቻለሁ። ወንዶች፣ በጣም በርካታ ወንዶች፣ በተለይ በተለይ ፕሮሞተሮች ላልተፈለገ ግንኙነት ይጠይቋቸዋል ስራ ለመስራት። የተሸነፋችሁለት አበቃ ትላለች። ይሄ ብዙ ዓለም ላይ ያለ ፈተና ነው ሴቶች ላይ። አዎ፣ ግን እንግዲህ አሜሪካ ላይ አጠብቅ። አንድ ጊዜ እንደው አንድ ፕሮሞተር የሚያሰራት ሰውዬ መኪና ውስጥ ከዚህ ሴት ጋር እንደዚህ ፈጽም ያለው እያለ ያሰራላለች። አላወቀኝም ከጓደኞቹ ጋር በተሰበሰበበት እየተዝናና ሄድኩኝ ትላለች። ማነህ አንተ? ነው በቀላል ቋንቋ ቋንቋ ውስጥ አይደለም። ማነህ አንተ? ንገረኝ መቼ ነው የፈጸምከው ብዬ ጓደኞቹ ፊት አዋረድኩት። እና በጣም በጣም ከባድ ነው ይህን ስራ መስራት። ይህን ስላችሁ ግን ሁሉም ወንዶች እንደዚህ አይደሉም። በጣም የዛኑ ያህል ደግሞ ጥሩ ወንዶች አሉ። መኪኖቼ
ببيتوش مكينين ببيتوش ماكل إياسا دركن كوميدي بمسارابت وقت كيفن هرت بك أمترو سوناليش من ميهون من بيت هاي نوري مكينيوش تيوني مادروغن وايبسين نجي نزرنين تبكالو تزبرشين هلو نگرين بمكينيوست عرقيت دك عمالو عليك ناندك ان نياننو لستاف كيفن هرتيال كزاوالا يتوه سنگيزي هوتيل متقو يبت كنزب يساتا تال نو تلاليك سوالو ياو كنزبون تكبلا كن مني سارا اللي توه سنگيزي هوتيل مقو يبت كيفن هرت بوهالا ليشوان كسراش بوهالا أبارتمنت من دام مشاكلات جمر تفني تناقر عليك أهوني عليك بات يا تلك سكيت كما درسوا بفيت إهن نولو تأورا دالفانو نا إهن مزحف لا مزحف سنسا أني የሚያስቁ ነገሮችን ለመጻፍ ነው ተነሳውታለች ግን ደግሞ ለናንተ ታማኝ መሆን አለብኝ መጨረሻ ላይ እነዚህ አይነት ታሪክ ወጣው ሁላችንም ታሪካችን መጥፎም ይሁን ጥሩም ይሁን የኛ ታሪክስ ከሆነ ድረስ በግልጽና በእውነት መናገር አለበት አዎ መናገር አለብን ስንናገር ነው ምናሸንፈው ያንን ታሪክ እንጂ ያልኖርነውን የሌለንን የኛ ያልሆነውን ታሪክ ቀባብተ ብትናገር ምንም ዋጋ የለውም ነጋችንን የተሻለ እንዲሆን ከታሪካችን መማር እንዳለብን ዲፊኒት እናገራለች በአንድ ወቅት እንደውም ጄዳ የ ትልቅ ቦርሳ ገስታ በስጦታ ታመጣላታለች ሷም ትጠቀመው በጣም ركاش امي بالو بورساوچن نو اي بفصوم عليزوم بهوتي اند برينسيپل الين يالچ اني يا 500 دولار بورسا ميز كهونه هول غيزي زا بورساست 500 دولار ماسقمت ماشال اللبي 500 دولارون ماسقمت مالچل كهونه افورد مالارك كهونه ያንን ቦርሳ ማያዝ ዋጋ የለው ጂዳግናን ትምርት አስተማረችኝ አለች ሰዎች እሚለኩሽ በሚያዩሽ ልክ ነው በተለይ ሆሊውድ ውስጥ ትልቅ ዋጋ ያለው ነገር ይዘሽ ምትታይ ከሆነ ፕሮሞተሮቹም ምኖቹም ነገ እነዛን ነገሮች በክፍያ ለፕሮሞሽን ይሰጡሻል እና ስለምትይዥው ነገር ጨምረሽ ተጠንቀቂ ብላትና ትነግራታለች ለቲፍኒ አዲስ ቲፍኒ ያንን ነገር እንደ ትምርት እንደወሰደችው እንተናገራለች በጣም በርካታ ነገሮች ነው በዚህ መጽሐፏ ላይ ቲፍኒ ምታነሳው ሌሎች ጉዳዮችን እንግዲህ በመዳረሻችን አዎ ያላነሳናቸውን የቲፊኒ አዲሽን የምንጊዜ ምርጥ ታሪኮችን በቀጣይ ሳምንታቶች በመዳረሻ ፕሮግራማችን ለአድማጮቻችን እናደርሳለን ሰዓት ገደበን